አካባቢያቸውን ካሸባሪ የህዋት ወራሪ ቡድን ተላላኪዎች ለመጠበቅ ከጸጥታ ኃይሉ ጎን ተሰልፈው ሀገራዊ ኃላፊነታቸውን በንቃት እየተወጡ መሆኑን የጋዝጊብላ ወረዳ ወጣቶች ተናገሩ። ማህበረሰቡ ለወገን ጦር ስንቅ ከማቅረብ ባለፈ የአካባቢውን ጸጥታ በንቃት በመጠበቅ ውጤታማ ተግባር ማከናወኑንም የወረዳው አስተዳዳሪ ተናግረዋል። አክሊሉ ምንተስ ነው ተጨማሪ አለው። ለሶስተኛ ጊዜ በዋግምድር ወረራ የፈጸመውን አሸባሪው የህዋት ወራሪ ቡድንን ለመመከት በሚደረገው የጀግንነት ተጋድሎ የበኩላቸውን ታሪካዊ ኃላፊነት እየተወጡ እንደሚገኙ የጋዝጊብላ ወረዳ አስከተማ ወጣቶች ተናግረዋል። የወገን ጦር የሽብር ቡድኑን በአስተማማኝ መልኩ ሲመክት ደጀኑ ማህበረሰብ የጀርባ አጥንትነቱን በተግባር እንዳሳየ ነው ወጣቶቹ የሚናገሩት። ወራሪው የትግራይ ቡድን በዚህ በታች ለሶስተኛ ጊዜ በሐሙሲት በኩል ነው የመጣው። በዛ ሲመጣ እኛ ህብረተሰቡን በመቀስቀስ የሎጂስቲክ ስራውን በመጀመር ምግብ በማሰባሰብ ለመከላከያ ሰራዊታችን ምግብ አቅርበን ትጥቅ እየተሸከምን እስከ ግንባር ድረስ በመግባት ብዙ ስራዎችን ሰርተናል። ትኩስ ወጥ አለ፣ እንጀራ አለ፣ ዳቦ አለ። ያን እየተሸከምን ስጋም ሲሆን ስጋውን ተሸክመን ወጡን ሰርተን ይዘንላቸው እንሄዳለን። ከጎናቸው እየተከተለ አፋቸው እናጎርሳለን። አሸባሪው የህወሓት ቡድን በተላላኪዎቹ አማካኝነት ሊፈጽም የሚችለውን ትንኮሳና ህገወጥ የገንዘብም ሆነ የመሳሪያ ዝውውር ለመቆጣጠር ከጸጥታ ኃይሉ ጋር በቅንጅት እየሰራ ነው ይላሉ አሚኮ ያነጋገራቸው ወጣቶች። የመጀመሪያው ከሰርጎ ገብ መጀመሪያ አካባቢያችንን መከላከል፣ ሰርጎ ገብ ለመለየት ወጣቱን በአራትና በአምስት ከፋፍልን እየሰራን ያለ ነው። ያው የበኩላችን በንቃት እየጠበቅን እንቅልፍም ያው አምስት ወራችን ነው። ቀንም እንዲህ ቁመን ነው የምንውለው፣ እንደምታዩን ማታም ቁመን ነው የምናድረው። እስካሁን በንቃት እየጠበቅን ነው። ከተማችን ለአንድም ቀን አስደፍረን አናቅም። እስካሁን ያለው ሌባም ምንም ጸጉረ ልውጥም በቃ ያው የሆነው ሁኔታውን ዙሪያውን አጥር ስለሆነ በቃ ምንም የሚመጣበት ጉዳይ አይደለም። አካባቢያቸውን ከወራሪው የሽብር ቡድን ሰርጎ ገቦች ለመጠበቅ እያደረጉት ባለው የቁጥጥር ስራ ተጨባጭ ውጤቶችን እያስመዘገቡ መሆኑንም ወጣቶቹ ይናገራሉ። የተለያየ ግብዓቶችን፣ ህገወጥ ኮንትሮባንዶችን ይዘናል። ወደ መርማሪ ነው እኛ አሳልፈን የምንሰጠው። ቄስ ሁኖም ይዘናል፣ እብድ ሁኖም ይዘናል። የተለያየ ከሳውዲ አረቢያ ድረስ የመጡ መረጃዎችን የሳምሬ ቡድን የነበሩ እነሱን ይዘን ለመንግስት አሳልፈን ሰጥተናል። ሁለት ተጠርጣሪዎችን በዋነኛነት ለይተን ያስረከብንበት ሁኔታ አለ። በጁንታ ተጠርጥረው ወደ ከፍተኛ ቦታ እየተጣራበት ይቻለው ሁኔታ ማለት ነው። ለወገን ጦር በሚደረገው ሁለንተናዊ ድጋፍ ከወጣቶች ባለፈ የሴቶች ተሳትፎ በጉሌ የሚነሳ ነው ያሉት ደግሞ በጋዝጊብላ ወረዳ የአደረጃጀት ዘርፍ ኃላፊዋ ወይዘሮ አደነቅ በየነ ናቸው። የሴቶች ሚና አንድ እንጀራ ተጠይቀው ከሆነ ሶስት እጥፍ አድርጎ ለመስጠት ከጥምር ጦራችን የተሻለ ስራ ሰርተዋል፣ ተጎን ሆኖ ለማለት ነው። እንግዲህ እናቶቻችን ልጆቻችን ናቸው፣ የእኛ ናቸው። ቀጣይነት ባለው መንገድ ወደፊትም እንቀጥላለን የሚል ወኔ በሰነቀ መንገድ ነው እናቶቻችን ሴቶቹ የነበራቸው ሚና ማለት ነው። የህወሓት የሽብር ቡድን በጋዝጊብላ ወረዳ አንዳንድ ቀበሌዎች ለሶስተኛ ጊዜ የፈጸመውን ወረራ ለመመከት ህዝባዊ ንቅናቄ መፈጠሩን የወረዳው አስተዳዳሪ አቶ ገብሩ አስማረ ተናግረዋል። ወጣቶች አካባቢያቸውን ለመጠበቅ ከሚያደርጉት የነቃ ተሳትፎ ባሻገር የንግዱ ማህበረሰብና የመንግስት ሰራተኛው ደጀንነት ውጤታማ መሆኑን ያነሱት ንግዱ ማህበረሰብ በዛ አንድ ቀን ብቻ 100,000 ብር በማውጣት ሎጂስቲክን ውጊያ ከጀመሩበት ጊዜ ጀምሮ እስከ ውጊያ ጥላት ተደምሶ እስከሚወጣበት ጊዜ እስከ ሐሙሲትና እስከ አብቃት ድረስ እርጥብ ሬሽን ነው ስንቀልብ የነበረው። በተለይ ዛሮታ ላይና ቅልብ ቀበሌዎች ላይ የፈጸመው ጥቃት ህዝባዊ ማዕበሉ እንዲነቃነቅ ተደርጓል ማለት ነው እና በዳቦ እና ሌሎች ምግብ በሬዎችን፣ ፍየሎችን ከምሽግ ቦታ ጭምር በማድረስ የሰራና የደገፍን ያለ ነው። አመራሩና የመንግስት ሰራተኛው ወራዊ ደሞዙም 100% ሰርቶ አሁን ጥቅምት ላይ ደረስ ካሁን 3,000,000 ብር ፈሰስ አድርገናል። በአስከተማ መግቢያ በሮች ላይ በተደረገ የተቀናጀ ፍተሻ የሽብር ቡድኑ ሰርጎ ገቦች እንደሆኑ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑም ታውቋል። ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።